ይህንን ኮርስ ጆይን ያደረጋችሁትን ሁሉ ሰላም ለእናንተ ይሁን ማለት እፈልጋለሁ። እንግዲህ የመጀመሪያው ሌክቸር የምሰጠው በrelative clause በመጀመር ይሆናል። relative clause በጣም በርካቶች ስለሆኑ በሁለቱ ፕሮናውኖች የሚጀምረውን የrelative clause አይነት እንመለከታለን። በሁና በዛት የሚጀምር relative clauseን በዚህ ሌክቸር እንማራለን ማለት ነው። እንግዲህ ይህንን ሌክቸር ስትወስዱ አጠቃላይ ኮርሱን ስትወስዱ እስክሪብቶና ደብተር ሊኖራችሁ ግድ ይላል። ኦኬ የእንግሊዘኛ ቃላትን የምትፈቱበት ዲክሽነሪ ሊኖራችሁ ግድ ይላል። ሁሉንም ክላስ ውስጥ ያሉ የሚሰጡ ልምምዶችን መለማመድ አለባችሁ። የንግግር ልምምዶችን መለማመድ ያስፈልጋል ማለት ነው። ችላ ሳትሉ ከስር ከስሩ የምሰጠውን ልምምድ እያደረጋችሁ መሄድ አለባችሁ። ጥያቄ ካላችሁ ከዚህ ክላስ ስር ወይም ወደፊት ከምትወስዷቸው ክላስ ስር ያለ የጥያቄ መጠየቂያ ቦታ አለ። እዛ ላይ ጥያቄውን መጻፍ ትችላላችሁ። እርስ በርሳችሁ ደግሞ እዛው ላይ ውይይት ማድረግ ትችላላችሁ። ለኔ ቀጥታ ጥያቄ መላክ የምትፈልጉ ከሆነ ደግሞ ሜሴጅ ማድረግ ትችላላችሁ ማለት ነው። ኦኬ ሶ እንግዲህ የመጀመሪያው ሌክቸር የሚጀምረው በrelative clause ነው ብያለሁ። relative clause ምን እንደሆነ ዲፋይን እናርገው። Relative clauses tells us more about which person or thing a speaker is talking about. Okay? Relative clauses. Relative clauses tells us more about which person or thing a speaker is talking about. Relative clause የአንድን ተናጋሪ ሐሳብ የበለጠ ግልጽ የሚያደርግ ነው ብለናል። ኦኬ relative clause አንድ ተናጋሪ አንድ አረፍተ ነገርን ሲናገር ስለሚናገረው ነገር ግልጽ የሚያደርግበት የቋንቋ ክፍል ነው። ኦኬ so ለምሳሌ አንድ ምሳሌ እንመልከት። አንድ ሰው the boy went to hospital bill በርካታ ቦዮች አሉ። ቦይ ወንድ ልጅ ማለት ነው። በርካታ ወንድ ልጆች አሉ። አሁን እነዚህ በርካታ ወንድ ልጆች አልተገለጸም የትኛው እንደሆነ። ከበርካታ ወንድ ልጆች መካከል የትኛው እንደሆነ አልተገለጸም። ስለዚህ the boy went to hospital ሲል which boy የትኛው ልጅ ብለን እንጠይቃለን። በዚህን ሰዓት ተናጋሪው relative clauseን በመጠቀም ሐሳቡን ወይም ደግሞ እየተናገረ ስላለው ልጅ ሐሳቡን በግልጽ ያስቀምጣል ማለት ነው። ስለዚህ እንደዚህ ቢል the boy who broke his arm went to hospital አሁን እንደዚህ ቢል ሐሳቡ የበለጠ ግልጽ ሆነ። ለምን? relative clauseን በመሐከሉ ስላስገባ። the boy who broke his arm እጁ የተሰበረው ልጅ ወደ ሆስፒታል ሄዷል ቢል አሁን ሐሳቡ ግልጽ ሆነ። የትኛው ልጅ which boy ብለን ስንጠይቅ ምላሽ አገኘን ማለት ነው። ስለዚህ ተናጋሪ ሐሳቡን የበለጠ ግልጽ የሚያደርግበት እሱ relative clause በመባል ይጠራል ማለት ነው። ሌላ ምሳሌ ልጨምር። the jacket belongs to John. the jacket belongs to John ጃኬቱ የጆን ነው ቢል በተሰበሰብንበት አንድ ሰው መጥቶ የቱ ጃኬት ነው ምንለው? በቀጥታ የቱ ጃኬት ስለየቱ ጃኬት ነው የምታወራው? ዴን አሁን relative clauseን ተናጋሪው ይጠቀማል ሐሳቡን ግልጽ ለማድረግ ማለት ነው። the jacket that we found
belongs to John. The jacket that we found belongs to John. ያገኘነው ጃኬት ወይ ወድቆ ሊሆን ይችላል ያገኘነው ኦኬ ዘ ጃኬት ዛት ዊ ፋውንድ ያገኘነው ጃኬት ወድቆ ሊሆን ይችላል ያገኘነው እሱ ጃኬት የጆን ነው አሁን እንግዲህ ተናጋሪው ሐሳቡን የበለጠ ግልጽ አደረገ ማለት ነው ስለዚህ ሪሌቲቭ ክሎዝ ሐሳብን ግልጽ ማድረጊያ ተናጋሪው ንግግራችንን ሲሰማ ኮንፊውዝ እንዳይሆን እንዳይደናገር በቋንቋ ውስጥ ሪሌቲቭ ክሎዝን በመጨመር ሐሳባችንን ግልጽ እናደርጋለን ማለት ነው አሁን እንግዲህ ጥያቄ ሊነሳ ይችላል ምን አይነት ጥያቄ ሊነሳ ይችላል በሁ የሚጀምረውን ሪሌቲቭ ክሎዝ ምን ተጠቀመው ለማን ነው እንዲሁም ደግሞ በዛት የሚጀምረውን ሪሌቲቭ ክሎዝ የምንጠቀመው ለማን ነው ወይ ለምንድን ነው ብለን ልንጠይቅ እንችላለን ሁ pronoun ነው relative pronoun ነው then ከ close ጋር ብሮ ሲሄድ relative close ይሆናል ስለዚህ ሁን የምንጠቀመው for people okay በነጭ የጻፍኩትን ምሳሌ ብትመለከቱ the boy who broke his arm went to hospital then the boy is a person ስለዚህ ያረፍተ ነገሩ ባለቤት ወይም ሐሳቡ የሚነገረው ስለ ሰው ከሆነ we must use who that ደግሞ የምንጠቀመው we use for things okay ለምሳሌ jacket የሚለውን ብትወስዱ jacket is a thing okay ነገሮች ነው ለነገሮች ደግሞ ምንን እንጠቀማለን thatን እንጠቀማለን ሌላ ምሳሌ ደግሞ በመጻፍ የበለጠ ያብራራ ነው እንሂድ ለምሳሌ አንድ ሰው the train leaves in 30 minutes bill ሐሳቡ ግልጽ አይደለም which train I am talking about ስለየትኛው train ነው እየተናገርኩ ያለሁት the train leaves in 30 minutes bill ወይም አንዱ the train leaves in 30 minutes bill which train he is talking about or which train I am talking about now I must identify the train. ስለዚህ ትሬኑን ወይም ባቡሩን የበለጠ ግልጽ ማድረግ አለብኝ የሚሰማው ሰው ሐሳቤን መቀበሉን ወይም ደግሞ ሐሳቤን እንዲገባው ማድረግ የምፈልግ ከሆነ የበለጠ እሱን ማድረግ መቻል አለብኝ ስለዚህ ምን እንጠቀማለሁ ሪሌቲቭ ክሎዝን እንጠቀማለሁ በሁ የሚጀምረውን ነው ወይስ በዛት የሚጀምረውን ሪሌቲቭ ክሎዝ የምጠቀመው ካልኩ በዛት የሚጀምረውን why because the train is a thing ስለዚህ ምን እላለሁ the train that goes to the park the train that goes to the park leaves in 30 minutes leaves in 30 minutes okay so the train that goes to the park ይሄ በቀይ ቅንፍ የማደርገው እሱ relative clause ይባላል because this clause tells us more about the train okay ስለ ትሬኑ የበለጠ ስለነገረን ሐሳቡ ግልጽ ሆነ ማለት ነው ወደ ተለያየ አቅጣጫ የሚሄዱ ትሬኖች ይኖራሉ ከነዛ ትሬኖች መካከል ወደ ፓርኩ የሚሄደው ትሬን በ30 ደቂቃ ይነሳል በ30 ደቂቃ ይሄዳል ብንል አሁን ከሚሰማን ሰው ጋር የበለጠ እንግባባለን ማለት ነው ስለዚህ ሪሌቲቭ ክሎዝ ተናጋሪው ሐሳቡን ግልጽ የሚያደርግበት እሱ ሪሌቲቭ ክሎዝ ብለን እንጠራዋለን አሁን ደግሞ ስትራክቸሩን ፎርሙን ባረፍተ ነገር ውስጥ ያለውን ፎርም ምን እንደሚመስል ትንሽ ለማየት እንሞክራለን structure structure okay so structure ስንል ባረፍተ ነገር ውስጥ የሚገባው
ፎርም ኦኬ ምን ቀጥ ከምን ቀጥሎ ይመጣል የሚለውን የምንገልጸው በስትራክቸር ነው ወይም ፎርም ነው ኦኬ then person plus who relative clause ኦኬ ለምሳሌ ይሄንን በምሳሌ ለማብራራት ያህል the woman who we saw today looks very strange the woman who we saw today who we saw today looked very strange okay አሁን እዚህ ጋር ለመመልከት ጥረት አድርጉ the woman who we saw today okay ከዚህ ነጭዋ ቅንፍ እስከ ነጭዋ ቅንፍ ያለችዋ ይቺ relative clause ትባላለች ለምን because ይሄ ሐሳብ the woman የሚለውን ሐሳብ የበለጠ ግልጽ አድርጎ የገባ ስለሆነ okay the woman who we saw today looked very strange okay then ይሄ who የሚለው ከሰው ጋር የሚሄድ pronoun ነው okay ከነገሮች ጋር የሚሄድ pronoun አይደለም strange ማለት እንግዳ ማለት ነው okay the woman who we saw today looked very strange ዛሬ የተመለከትናት ሴት እንግዳ ትመስል ነበር all right ሁለተኛውን ደሞ thing እንደሞ እንመልከት okay thing plus that relative clause relative clause okay then ምሳሌ ከታች ለመጻፍ ልሞክር the red ferrari the red ferrari that we saw today was beautiful okay ferrari የመኪና አይነት ነው ዘመናዊ መኪና ነች the red ferrari ቀዩዋ ferrari ዛሬ የተመለከትናት በጣም ታምራለች okay so now ዛትን ከተጠቀምን ዛት የሚሄደው ከምን ጋር ነው ከነገር ጋር ነው jacket መኪና all these things are ነገሮች ናቸው okay ስለዚህ ዛትን የምንጠቀመው ለነገሮች ነው ማለት ነው so እንግዲህ የrelative clause ጠቀሜታ በቋንቋ ውስጥ ምን እንደሆነ ለማየት ጥረት አድርገናል ተናጋሪው ሐሳቡን ግልጽ የሚያደርግበት ባረፍተ ነገር ውስጥ የሚከተው clause እሱ relative clause ይባላል የሚሰማው ሰው ደግሞ የተናጋሪውን ሐሳብ ተቀብሎ በደንብ አንደርስታንድ ማድረግ ይችላል ስለዚህ ቋንቋ ደግሞ መግባባትን ለማሳደግ ስለሆነ ዋናው አላማ relative clause-ን በመጠቀም ሐሳባችንን የበለጠ ግልጽ እናደርጋለን ማለት ነው so relative clause-ን በመጠቀም ሐሳባችሁን ንግግራችሁን ግልጽ እንድታደርጉ ይሁን ከዚህ በመቀጠል ያዳመጣችሁ የምትለማመዱት practice ይኖራል እሱ ሁለተኛው lecture ላይ ይሆናል ወደዛ በቀጥታ እናልፋለን so see you next lecture